እባክህን ተነስና ተኛ ባክ ትናንት ከትናንት ወዲያም ሶስት ቀን ሙሉ ድውቅጭ ብላለህ እንደው ባክ ተነስና ተኛ እንኳን ሶስት 10ም 15ም ቀን ይሁን አንቺ ሻለሽ እንጂ ለኔ እንቅልፋት ቸገሪ እኔ እኮ ታሽሎኛል አሁን ደህና ነኝ ተነስና ተኛ ይድቅ አረፍላል አይወንም እንደማው ዶክተሩ ስራ ከመግባቴ በፊት መጣለው ብሏል መምጣው ሰዓት ስለሆነ ነክቷል እኮ እንግዲያውስ ደግፍ አርገኝና ውጪ አያ ተቀብይ መጣ ምንም ጓሮ አረ ብርድ ምናምን እንደላይልሽ ልትሄጂ እሺ በጓሮ ቀስ ብለሽ ተከናንበሽ ቀስ ብለሽ ዛኔ ትንሽ ጋደም በለስቲ አረፍ ለበላ ብርድንተን እንዳይልሽ ዛኔ ትንሽ ካልተወጋች በቃ አትነቃም ማለት ነው ልጅ ካልተወጋች አትነቃ አይዞሽ አው ቀደም እኮ ገለስኩል ነገርኩ አይደለም ቀደም ወይኔ በቃ እየመጣን እንጠይቃለን አው እኔም እዚህ ቁጭ ብዬ ተጠብቃችኋለሁ እዚህ ቁጭ ብዬ ተጠብቃችኋለሁ አው እሺ ደግሞ እስከኔ እሺ ሁ ረም ይገርም ነው አራሳ ሳይሞላ አራሳው መጣው ታይቁኛል መጣው ታይቁኛል ሌላ ዘዴ መፍጠር አለብኝ እንጂ መልሱም ሰለቸኝ እኮ መመለሱ ራሱ በሽታ አይደለ እንዴ አንድ ዘዴ መፍጠር አለብኝ በቃ አዎ ያቺን ዘዴ ተጠቅመኝ በገላገር ሻረኛ ለራሳ ሳይሞላ ይሄን ያህል ሰው ከመጣ አሁን ሰላም አገኛለሁ ምንም ጭቅጭቅ የለም እረፍት አገኛለሁ እንዴ እንቅልፍ አልወሰደም እኔ እኮ የተኛ መስሎኝ ነው ተኝታል ማለት ነው በቃ አይ ቁጭ ብያለሁ ቁጭ ብያለሁ እኔ እኮ አልሰማሁም በጭራሽ መጥቼ ነግራል ነበር ታዲያ እኛ ቤት ድረስ መጣ ነግራል ነበር ምን ነው ወርቀ ነው ነው የሚባለው ወርቀ ነው በቃ አይደል ቆይ እንስተንድ እንዴ ልትነሳ ነው ቆይ እንዴ
ሙዚቃ ልትጋብዘኝ ነው እንዴ ደግሞ? አዳምጥ። ባለፈው ሳምንት ወድቄ እግሬ ተሰብሮ ነበር። አሁን ግን እየታሸው በመዳን ላይ ነኝ። በሚቀጥለው ሳምንት ስራ ጀምራለሁ። አመሰግናለሁ። አዎ ወድቀ ነው ማለት ነው። ወድቀ ቆይ ግራው ነው የተሰበረው ቀኙ? ውይ ለካ ደሞ እሱን አልቀረስኩት። ሄዶት ማን ነህ ልጅ? ልጅ ማን ነህ? ተማማ ማለት ነው? ማን ነህ ልጅ? ማንም የለም ማለት ነው? አይሰማም? ማን ነህ ልጅ? ልጅ ሰው እኔ ልውደቅ እኔ ልውደቅ ማንንም ሰው የሚከፍት የለም እንዴ? ሰው ያታለ ተክላላ ጥለው ሄዱ። አንድም ሰው አይዞ አለሁ እኔ ሰው ናፈቀኝ። አይዞ ሰው ናፍቆኝ ሰው አምሮኝ ማን ነበረ? በር እኮ የሚያንኳኳ እንዴስ? በር ሳንኳኳ እኮ የሚከፍት ጠፋ። ማን አለ ብለ በር ሳንኳኳ የሚከፍት ጠፋ። ጠቅላላ ቤት ውስጥ ማንም የለም። ውሃ ማን ይስጠኝ? ኪኒን ማን ይስጠኝ? ጠቅላላ ሄዱ። ጠቅላላ እንዴ ሊሆን ይችላል? ከሰው ተፈጥሮ ያለ ሰው አይዞ እኔ አብሮ አደጋለሁ። አብሮ አደጋለሁ እኔ እስከ መጨረሻው ሰዓት አለሁ አብሬ። እንዴ አብሬ አለሁ። እንዴት ግን ግቢው ውስጥ ነው ባካም ሰው የለ? እንዲሁ ውሃ የሚሰጥ እንኳን ይጥፋ። ያ ሁሉ ግቢ ሰው በሰው እንዳልነበር እኔ አለሁልህ። እኔ አብሮ አደጋለሁልህ። ኪኒን እንኳን እንጂ ተቆልሎ 3 ቀን አለፈው። አለሁኔ እስከ መጨረሻው ሰዓት ድረስ አለሁልህ። አብሮ አደግነት ምኑ ላይ ነው? ሰው የገዛ ስጋዎች ጥለው ይሄዱ። አለሁኔ ግዴለህ አለሁ። ድሮም ምን እነሱን አጨባመንኩ። አይዞ እኔ ውሃ ሰጣለሁ። አይዞ አሪ አርገሽ። አይዞ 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 አለሁኝ አለሁ። ቀስ ወይኔ አይዞ ወይኔ እኔ ያለው አብሮ አደጋ። አይዞ ምንም ችግር የለም እስከ መጨረሻው ሰዓት ድረስ አይዞ። ወይ ውሃ ምናምን ነገር የሚሰጠው ሁሉ ጠፋ። ውሃውን ተው። ኪኒኑን ማን ያስታውሰኝ? አይዞ ማን ቀና ያርገኝ። አብሮ አደጋ አለሁልህ እኔ አለሁልህ። ጓደኝነት ለመቼ ነው? አብሮ ማደግ ለመቼ ነው? መብላት መጠጣት ለመቼ ነው? እንደ ጻን አልጋ ላይ ልክረም። አይዞ አለው እኔ እስከ መጨረሻው አለው። እኔን ወይኔ ቶክቻው አይዞ ሰው እንዳላስተራደርኩ። አይዞ ተውን ወዲና ተባባይ ባካ ይዞ አለው። ወይኔ ወይ አለውል። አሁን ሐኪሞቹ ምን አሉ? ሐኪምማም ታቅም በላይ ይላሉ። ዘላለማቸው እንደው ሐኪም ሲባል እኮ በርታ አይዞ ያልፈልሃል ግድ የለም ነው ይባለው እንጂ እንደው ዝም ብሎ ነው። ዘንድሮ ሐኪም እኮ ጥራውልኛል። እርግጥ ሞከሩ እንኳን ሐኪሞቹ የራሴ ሰዎች። አይዞ አልሁልኝ። አይዞ ምን አለ አሁን ሐኪም ምን አይታደዙ? በርታ ነው እሱማ ያንቺንም ያሉ። ምንድነው ነው የሚሉት? መህመሙን እሱማ ቀላል ነው ተላላፊ ነው አሉ። ተላላፊ ነው ነው የሚባል እንዴት ይተላለፋል? ተሰውሰው ማለት አሁን ለምሳሌ ተወይ ማለት እንዴት አሁን ለምሳሌ ያዘኛ ሲተላለፍ? ቆይ አይ ተወልም መሰለ ያለ አይደለም። ቆይ ይወል የሚተላለፈው እንዴት ነው? ይወል ቆይ አይደለም በትንባጭ ነው ወይስ እንትን? አሁን ማለት ስለዛርደ ተተላለፈው ነው ወዴ